ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ባለፈው በሰራሁት ስከርት ያው ብዙም እንትን ባያገኝ ችግር የለም። ዛሬ ደግሞ በአዲስ መልኩ የወንድ ልጅ ሸሚዝ ቆንጆ ሸሚዝ እንዴት መስራት እንደምንችል አሳያችኋለሁ። ያው እንደተለመደው የምሰራበትን ሜዠርመንት እና ቱልሴን አሳያችኋለሁ። ይሄ ማርከር ነው። ይሄ ከርቭ ነው። ይሄ ፍሬንች ከርቭ ይባላል። ለሸርቱ መስሪያ የምንገለገልበት ነው። የ50 ሳንቲም ማስመሪያ ነው። ይሄ ሜትር ነው። ወደ ስራችን ከመግባታችን በፊት ግን ሜዠርመንት ላሳያችሁ። ያው ይሄ የወንድ ሸሚዝ ልኬት ነው። ከሰው የተወሰደ ልኬት ነው። ይሄ እዚህ ጋር የምታዩት ቸስት ነው። ቸስቴ 100 ነው። ቸስት የጀርባው የፊት ለፊት የቸስት ዊድዝ 40፣ ባክ ዊድዝ ደግሞ 42 ነው። ሃፍ ሾልደር ደግሞ 14፣ ሌንግዜ 57 ነው። በዚህ ሜዠርመንት ተነስቼ የወንድ ሸሚዝ እሰራለሁ። ተከታተሉኝ በደንብ እና ደግሞ ያው አትርሱ ሰብስክራይብ ማድረግ እና ደግሞ ኮሜንት ላይ ያልገባችሁን ነገርም መጨመር ያለበትንም ነገር መጠየቅ እንችላለን። እሺ ወደ ስራዬ እገባለሁ። ለመጀመሪያ ያክል ይሄ የምሰራበት ፓተርን ፔፐር ይባላል። አሁን የምሰራው ፓተርን ነው። ፓተርን ማለት ይሄ ተቆርጦ መጨረሻ ላይ ጨርቅ ላይ ተደርጎ ተቆርጦ ልብስ የወንድ ሸርት ይመጣል ማለት ነው። ለመጀመሪያ ያክል እንዲመቸኝ እዚች ጋር 3 ሳንቲም ያክል ወረድ ብዬ እጀምራለሁ ማስመር። ሶስት ሳንቲም ያክል ወረድ ካለ ያው እንዲመቸን ለበኋላ ሶስት ሳንቲም ያክል ወረድ አልኩኝ። ከዚህ ቢያንስ 7 ሳንቲም ዛሬ የምንሰራው ፖሎ የሚባል ሸርት ነው። ፖሎ ማለት ከአንገቱ ጋር የሆነ ቅጥል አለ። አሳያችኋለሁ በእንትኑ ላይ ይሄ ያለን። ስለዚህ ስራችንን የምንጀምረው በማካፈል ይሆናል ማለት ነው። ይሄን ለመስራት በመጀመሪያ ቸስታችን 100 ነው የተባለው። ስለዚህ ቸስታችንን እናካፍልና ቸስታችን ቅድም 100 ብያችኋለሁ። 100 ሲካፈል ለ4 ስናደርገው 25 ያክል ይመጣል። ስለዚህ እዚህ ጋር እንሰራለሁ። ጀስት ያካፈልኩትን ለ4 አምጥቼ እዚህ ጋር 25 ላይ ምልክት አደርጋለሁ። አምስት ላይ ካደረኩኝ ይሄ ዋናው ነገር አለቀ ማለት ነው። በዚህ ውስጥ ነው ሸርቱ የሚያልቀው። ስለዚህ አሁን ከዚህ እስከዚህ 25 መጥቶልኛል። ስለዚህ አሁንም በድጋሚ ወደ ታች 25 አደርገዋለሁ። አምስት መጥቷል እዚህ ጋር ማለት ነው። ስለዚህ አሁን በቀጣይ ምን እንልካለው? ባክ ቸስት ዊድዝ አለኝ ማለት ነው። ቸስት ዊድዝ ቅድም እንዳሳየዋችሁ
ይሄ ማለት ነው ቸስት ዊድዝ ለሁለት አካፍለዋለሁ። ስለዚህ ለሁለት 40 ሲካፈል 20 ነው የሚመጣልኝ። 20 ፈልጋለሁ ማለት ነው። ከዚህ ወደዚህ 20 ፈልጋለሁ። ከዚህ ወደዚህ 20 ፈልጋለሁ። ያው 20 መጥቶልኛል። የእጄን አርም ሆል የሚባል አለ። አርም ሆል ለመስራት ከዚህ ወደታች 3 ያክል ወረድልና እና ከዚህ ወደዚህ እንደምታዩት 3 ሳንቲም በቂ ነው። 3 ሳንቲም ያክል ወርዳለሁ። የአንገት ደግሞ አለ። አንገቴን ለመስራት ምንድነው የማደርገው? እዚህ ያሳየኋችሁ ቅድም ቸስት አለኝ። ቸስቴን ለ12 አካፍለዋለሁ ማለት ነው። ቸስቴን ለ12 አካፍለው ስንት መጣልኝ? 8.3 አካባቢ መጣልኝ። እቺት 8.3 አደርጋለሁ። ከዛ በኋላ ሃፍ ሾልደርም አለኝ። ሃፍ ሾልደር ይሄ ግማሹ የእጃችን ክፍል ማለት ነው 14 ነው የመጣው። ስለዚህ እዚህ ጋር 14ን እዚህ ይሄኛው ያሰመርኩበት ጋር 3 ከታች ወርጅ ያሰመርኩበት ጋር 14ን እዚህ ጋር ፈልግና ከኔኬ ጋር አገናኘዋለሁ ማለት ነው። ስለዚህ ይሄ አለቀ ማለት ነው። ምን ይደረጋል ከዚህ በኋላ? አሁን የምሰራው አርም ሆል እጄን ማለት ነው የምሰራው። ስለዚህ በእንዲህ አይነት ከርቭ እናገናኘዋለን። ይሄ አርም ሆል ይባላል። እና ቀጣይ ምን ይቀርኛል? ይሄ የአንገቴ ሰርክሉ ማለት ነው። አንገት ላይ አንገት የሚሰራው ሰርክሉ ይቀረኛል። ስለዚህ ቀደም የመጣልኝ 8.3 አለ አይደለ? ቸስቴ ለ12 አካፍዬ የመጣልኝ 8.3 አለ። ስለዚህ እዚህ ጋርም 8.3 አደርጋለሁ። ወደዚህም ወደ ታች በመጀመሪያ 8.3 አደርጋለሁ። ስትሬት ላይኑ ቀጥ ብሎ እንዲመጣልኝ ማለት ነው። ስለዚህ እዚህ ጋር የለካሁት አለ። ይሄን ከዚህ አገናኛለሁ። ይሄም 8.3 ነው። ስለዚህ ከዚህ አገናኘዋለሁ ማለት ነው። ከዛ አሪፍ ከርቭ እንዲመጣልኝ ይሄንን ያው ከርቡን እንዲመራኝ ነው እንዲያደርገውና ይሄን ከዚህ ያሰመርኩትን ለ3 አካፍለዋለሁ ማለት ነው። እሺ እዚህ ጋር አለ። ይሄ ለ3 ተካፈለ ማለት ነው። እኩል ማለት ነው። ከዛ ይሄንን ከርቡን ለማምጣት ማለት ነው። በእንዲህ አይነት መልኩ ከርቡ መጥቷል ማለት ነው። ስለዚህ የፍሮንት ፓርት ይሄ የፍሮንት ፓርት ነው። ከፊት ለፊት የምናደርገው ልብስ ይሄ ነው። ይሄ ተቀዶ ደግሞ በኋላ ምን ተሰጥቶት በኋላ እንዴት እንደሆነ አሳያችኋለሁ። እሺ አሁን ወደ ባኩ እንገባለን። ባኩም ተመሳሳይ ነው። ያው ድጋሚ ሳሳያችሁ በደንብ ይገባችኋል ብዬ አስባለሁ። ያው ይሄንኑ ሌንግስ ተጠቅሜ ነው ባኩን የምሰራው። የሚለያየው አሁን ከፍሮንቱ የባኩ ባክ ዊድዝ አለው። ይሄ ደግሞ ቸስት ዊድዝ አለው። የፊት ለፊትና የኋላ ዊድዙ የባኩ ትንሽ ጨመር ስለሚል ለሱ ሲባል ነው እንጂ ተመሳሳይ የሆነ ሜጀርመንት ነው። ስለዚህ እንደ ቀድሞ ቅድም እንደሰጠሁት ከዚህ ትንሽዬ የዚህን ያህል ክፍተት ተውለታለሁ።
ስለዚህ ቅድም ስንለካ እዛ ጋር ቸስት ለ12 ስንለካ ለ4 ስንት መጥቶልናል? 25 አካባቢ መጥቶልናል። 25ቱ የማይቀር ነው ከፍሮንቱ ጋር እኩል መመሳሰል አለበት ማለት ነው። ይሄ በዚህ መልኩ አለቀ። እንደ ቅድሙ ይሄንንም ደግሞ 25 ወረድ እንልና 25 ከዚህ የምወርደው የቸስቲ ለ12 አካፍዬ የመጣልኝን ነው እዚሁ ላይ የምጠቀመው። በሌላ ልኬት መጠቀም እንችላለን፣ በሌላ ጊዜ ያሳያችኋለሁ። እሱን ደግሞ ግን ያው ቀላል ብላችሁ እንትን ብትሉ እንዲመሳሰል ይሄን እናደርጋለን። በቀጣይ የማካፍለው አሁን ቅድም ቸስት ዊዜን አካፍዬ የመጣልኝ እዚህ ጋር ከዚህ እስከዚህ የመጣው ነው ቸስት ዊዜ። ስለዚህ 40 ነበረ 20 መጥቶልኛል ለሁለት ሳካፍለው። አሁን ደግሞ ይሄን ለሁለት ሳካፍለው ስንት ይመጣል? 21 ይመጣል ማለት ነው። ስለዚህ በአንድ ይበልጧል የፍሮንቱን ማለት ነው። ስለዚህ 21 ላይ ምልክት እናደርጋለን። አንድ ላይ ወጥቷል። እሺ ቅድም ደግሞ እዚህ የኔኩን እንትን ስለካ 8.3 አካባቢ መጥቶልኛል ቸስቲ ለ12 አካፍዬ ማለት ነው። ስለዚህ እዚህም የባኩንም እንትን ለመስራት ኔክ ለመስራት 8.3 ያስፈልገኛል ማለት ነው። 8.3 ወደዚህ ወደ ታች ደግሞ ስንት አደርጋለሁ? 2 ለምን የኋለኛው ከፍሮንቱ ትንሽ አነስ ስለሚል 2 ነው። 2 ይበቃናል በደንብ ለመስራት ማለት ነው። ይሄን እንደዚህ ቦክሱን መሰራለው አሪፍ የሆነ ከርቭ ለመስራት እንዲመቸኝ ነው እንጂ ያው እንትን አይደለም ያን ያህል አይደለም ስለያለ አይደለም። እቺ የባካችን ኔክ ናት ማለት ነው። የባካችን ኔክ በዚህ መልኩ ይመጣል። ከዛ ቅድም ከዚህ ወደ ታች 3 ወርደናል ለዚህኛው ማለት ነው። ለዚህኛውም በዛው መልኩ 3 እንወርዳለን። አቺን ማጋጠም ቅድም ከዚህ ከኔኬ እስከዚህ ድረስ 14 ሃፍ ሾልደር የምንለው ማለት ነው 14 መጥቶልኝ ነበር። ስለዚህ ይሄንንም እዚህ ጋር በተመሳሳይ መልኩ 14 እንፈልጋታለሁ። እዛ ይሄንን ከዚህ ጋር መጥተን ማለት ነው። ከዛ በኋላ እንደቀደሙ አሁንም ከዚህ ወረታች 3 ወርዳለሁ። 3 ከወረድኩ በኋላ ለከርቭ እንዲመቸኝ ለአርም ሆሌ ከርቭ እንዲመቸኝ ነው። እዛ እቺ እንድትመጣልኝ ማለት ነው። እንደምታዩት መጥቶልኛል። ይሄንንም በዚህ መልኩ አርሞሊን ጨርሻለሁ ማለት ነው። ስለዚህ እንደዚህ መጥቷል። የፖሎ ሸርት በኢሜጅ አሳያችኋለሁ እዛው ዩቲዩብ ላይ ታገኙታላችሁ። ይሄ ይመስላል። ይሄ የተሰራው ለፊት ለፊቱ የልብሳችን ክፍል ነው። ይሄ ፊት ለፊት ለሚሆነው፣ ይሄ ደግሞ በጀርባ ላለው ነው። እና ይሄንን ከመቁረጣችን በፊት ምን እናደርጋለን? ሲም አላውንስ የሚባል ነገር አለ። ሲም አላውንስ አለው። ሲም አላውንስ ማለት ለሰፌት ቦታ ትተን ማለት ነው። ይሄን ራሱን ካወጣን በኋላ ሲም አላውንስ ሰተን ሙሉን ካወጣን በኋላ ጨርቅ ላይ አስቀምጠን ጨርቁን መቁረጥ ብቻ ነው። ከዛ በኋላ ስፌት መግባት ነው፣ ወደ ስፌት መግባት ነው። ግን ይሄንን ለመጀመሪያ ሙሉ ለማሟላት ምን ያስፈልገናል? ኮላር የሚባል ነገር አለ። ኮላር ማለት ይሄ ኮሌታ ማለት ነው። እዚህ ጋር ደግሞ ስሊቭ አለ፣ እጅጌ ማለት ነው፣ ሙሉ እጅጌ። እሱን ደግሞ በሌላ መልኩ ነው ማሳያችሁ። አንድ ያስፈልገዋል ሌላ ቀረጻ ማለት ነውና እሱን በሌላ ጊዜ እናያለን። ያው ማለት አበረታቱኝ፣ እኔንም በደንብ እንሰራለን፣ ብዙ አይነት ነገር እንሰራለን። በቀጣይ ስንሰራ ግን ከራሱን ይሄንኑ ሲም አላውንስ ሰተን
ቆርጠን በደንብ አድርገን ቆርጠን ጨርቅ ላይ አስቀምጠን እንዴት ቆርጠን መስራት እንደምንችል እናያለን በአንድ ላይ ማለት ነው። ኮላሩንም አሳያችኋለሁ። ይሄ ኮሌታ ከዛ ደግሞ ስሊቭ የሚባል እጅጌ ሙሉ እጅጌውን ወይም ደግሞ ግማሽ አጭር እጅጌ ለፖሎ ብዙ ጊዜ እንኳን አጭር እጅጌ ነው፣ ግን በሌላ ሸርቶች አሉ የሜንስ ሸርቶች አሉ። እነሱን እንሰራ ያው ሙሉ ስሊቭ ነው የሚያስፈልገን። ስለዚህ ሙሉን ስሊቭ እንሰራለን ማለት ነው። ይሄን ብቻ አይደለም እንሰራው፣ ብዙ አይነት ስራዎች እንሰራለን። የስፌት አሰፋፎችን እናያለን። ልብሱን ራሱን ሰርተን እናያለን ማለት ነው። ያው በዚህ ሰዓት ደግሞ በጣም አሪፍ የሆነ ፕሮፌሽን ነው። አሪፍ ገቢ እያስገባ ያለ ፕሮፌሽን ነው እና ይሄን ነገር ለመመልከት ሞክሩ። እኔንም አበረታቱኝ፣ ኮሜንት ስጡኝ። መስራት ያለብኝ ነገር ካለ ወይም ደግሞ የምትፈልጉት ነገር ካለ በኮሜንት አሳውቁኝ። ለዛሬ ይበቃናል። ጥያቄ ካላችሁ መጠየቅ ትችላላችሁ፣ በኮሜንት ጻፉልኝ። አመሰግናለሁ።